125ኛው የአድዋ ድል በዓል ባረሪ ክልል ደረጃ በደማቅ ስነ ስርዓት ተከብሯል። በአከባበር ስነ ስርዓቱ ላይ የተገኙት የአረሪ ክልል ርዕሰ መስተዳደር አቶ ኡርዲን በድሪ ባሰሙት ንግግር የዛሬው ትውልድ ከምንም በላይ መውረስ ያለበት የአያት ቅድመ አያቶቹን ወኔ፣ ጀግንነት፣ ጽናትና ድል አድራጊነት ብቻም ሳይሆን ለአድዋ ድል መቀዳጀት ቁልፍ መሰረት፣ ምክንያትና ሚስጥር ጠንካራ ህብረ ብሔራዊ አንድነትና ህብረት መፍጠር መሆኑን ነው ብለዋል። የዛሬው ትውልድም ከምንም በላይ መውረስ ያለበት የአያት ቅድመ አያት አያቶቹን ወኔ፣ ጀግንነት፣ ጽናትና ድል አድራጊነት ብቻ ሳይሆን ለአድዋ ድል መቀዳጀት ቁልፍ መሰረትና ምክንያት የሆነው ጠንካራ ህብረ ብሔራዊ አንድነትና ህብረት መፍጠር መሆኑን ነው። በአዲሱ የለውጥ ትውልድ ሀገራችንና ህዝቦቿን ወደ ቀድሞ ታላቅነት፣ ገናናነትና ስልጣኔ ለማሸጋገር የሚቻለው ከምንም በላይ እኩልነትን የሚያረጋግጥ ጠንካራ ህብረ ብሔራዊ አንድነትና ወንድማማችነትን መፍጠር ሲቻል መሆኑን ርዕሰ መስተዳደሩ ገልጿል። በአዲሱ የለውጥ ትውልድ ሀገራችንና ህዝቧን ወደ ቀድሞ ታላቅነት፣ ገናናነትና ስልጣኔ ለማሸጋገር የሚቻለው ከምንም በላይ እኩልነትን የሚያረጋግጥ ጠንካራ ህብረ ብሔራዊ ወንድማማችነት መፍጠር ሲቻል ብቻ ነው። የዛሬው ትውልድ ድልና ታሪክን ከመጠበቅ ባለፈ ብሔር፣ ሃይማኖት፣ ክልልና መልክዓ ምድር፣ እድሜ፣ ጾታና የኑሮ ደረጃ ሳይለይ ህብረ ብሔራዊ አንድነትን አጠናክሮ ታላቁ የኢትዮጵያ ህዳሴ ግድብን በማጠናቀቅ ከአድዋ ያልተናነሰ ጀብዱና ታሪክ መስራት ይጠበቅበታል ብሏል። የዛሬው ትውልድም ድልና ታሪክን ከመጠበቅና ከማክበር ባለፈ ብሔርና ሃይማኖት፣ ክልልና መልክዓ ምድር፣ እድሜ፣ ጾታና የኑሮ ደረጃ ሳይለይ ህብረ ብሔራዊ ወንድማማችነትን አጠናክሮ ታላቁን የህዳሴ ግድብ በማጠናቀቅ ከአድዋ ያልተናነሰ ጀግና ታሪክ መስራት ይጠበቅበታል። የታላቁ የኢትዮጵያ ህዳሴ ግድብ ዋንጫ ባረሪ ክልል መገኘቱን እንደ ትልቅ የታሪክ አጋጣሚ በመጠቀም መላው የክልሉ ነዋሪዎች ከእስከዛሬው በላቀ ደረጃ ለግድቡ ግንባታ የሚያደርጉትን ድጋፍ በማጠናከር ለትውልድ የሚተላለፍ የታሪክ አሻራቸውን እንዲያሳርፉም ርዕሰ መስተዳደሩ ጥሪያቸውን አቅርበዋል። 125ኛውን የአድዋ ድል ክብረ በዓል በምናከብርበት በአሁኑ ወቅት የታላቁ ህዳሴ ግድባችን ዋንጫ በክልላችን መገኘቱ እንደ ትልቅ የታሪክ አጋጣሚና መልካም እድል በመጠቀም መላም የክልላችን ህዝብ ከእስከ ዛሬው በላቀ ደረጃ አንድነቱንና ተነሳሽነቱን አጠናክሮ ድጋፍ በማድረግ ለትውልዶች የሚተላለፍ የታሪክ አሻራውን እንዲያሳርፍ በዚህ አጋጣሚ ጥሪዬን አቀርባለሁ። ሰላም፣ ልማትና የጋራ ብልጽግናን የሚያረጋግጡ አጀንዳዎችና ፕሮጀክቶችን ለማሳካት ሁሉም የክልሉ ነዋሪዎች የድርሻቸውን ጡብ ማስቀመጥ እንዳለባቸውም መልእክታቸውን አስተላልፈዋል። የአረሪ ክልል ባህል ቅርስና ቱሪዝም ቢሮ ኃላፊ አቶ ዲኒ ረመዳን በበኩላቸው የአድዋ ድል ለአሁኑ ትውልድ የአሸናፊነትን መንፈስ ያላበሰና የሀገራችንን ሉዓላዊነት መዳፈር ለሚፈልጉ ሁሉ የአይበገሪነት ማሳያ መሆኑን ገልጿል። በአድዋ ድል የታየው ሀገራዊ አንድነትና ጽናትን የአሁኑ ትውልድ በሌሎችም የልማት ስራዎች ላይ መድገም እንዳለበትም አቶ ዲኒ ጥሪያቸውን አቅርበዋል። ባረሪ ክልል በተዘጋጀው የአድዋ ድል መታሰቢያ ሲምፖዚየም ላይ የአድዋ ጦርነት መነሻ ምክንያትና የጠላት ዝግጅት፣ ኢትዮጵያን ለድል ያበቃት ጉዳይ፣ በጦርነቱ የአረር አስተዋጽኦ እንዲሁም ከአድዋ ድል ምን እንማርበታለን በሚሉ ርዕሰ ጉዳዮች ዙሪያ ጽሑፍ ቀርቦ ውይይት ተደርጎበታል። በአከባበር ስነ ስርዓቱ ላይ የክልሉ ምክር ቤት አባላትና ከፍተኛ የስራ ኃላፊዎች፣ የሀገር ሽማግሌዎችና የሃይማኖት አባቶችን ጨምሮ ጥሪ የተደረገላቸው እንግዶችና የከተማው ነዋሪዎች ተገኝተዋል።